ሰላም እንዴት ናችሁ? ውድ የቱታራ ላይ የተከታታዮች፣ በዚህ የቱታራል ክፍል የምንመለከተው ስለ መንገድ ይሆናል። ማለት ሃይዌይ ዲዛይን ነው የሚሆነው ማለት ነው። እንግዲህ ሃይዌይ ዲዛይን የተለያዩ ሶፍትዌሮች አሉ የምንሰራባቸው። አብዛኛዎቹ እንግዲህ ከኢግል ፖይንት ጀምሮ የምናውቃቸው አሉ። አሁን አድቫንስ የሆኑ የአውቶዶክስ ፕሮዳክትም እንደ ስፕሪሲቲ አይነት ቢመጡም፣ በመቀጠል ደግሞ እኛ የምንመለከተው ባለፈውም በኢንሮድ እንሰራለን ብዬ ነበረ። ስለዚህ ኢንሮድን የምንመለከት ነው የሚሆነው። እስካሁን ድረስ የሚያዘጋጀሁት የተወሰኑ ዳታዎችን እያሰባሰብኩ ስለነበር፣ በተለይ ሰርቬይ ዳታ ስላልነበረኝ እሱን እየፈለግኩ ስለነበር ነው። እሱን ደግሞ በቅርቡ አግኝቻለሁ። ስለዚህ እንደገናም ደግሞ አንዳንድ የሚያስፈልጉ ዳታዎችንም ከላይብረሪዎችን እያዘጋጀሁት ስለነበረ ነው። አሁን ቀጥታ ወደ ሶፍትዌሩ እንሄዳለን ማለት ነው። ከዛ በፊት የሚያስፈልጓቸውን ዳታዎች በአንድ ስቶር አድርጋችሁ ማስቀመጥ ያስፈልጋል። የመጀመሪያ ዳታ የሚያስፈልገን በኤግዜል ወይም ደግሞ በኖትፓድ ሴቭ የሆነ በሲኤስቪ ፎርማት ሴቭ የሆነ ዳታ ያስፈልገናል ማለት ነው። ዲስክሪፕሽን ቢጻፍበት መልካም ነው። ሰርቬይ ዳታችሁ ላይ ዲስክሪፕሽን ከሌለው ደግሞ እኛ ለለቱ በተዘጋጀ ዝም ዲስክሪፕሽን የለውም። ጀስት ሴንተር ላይ እንደሆነ የድሬጅን ኤጅ እንደሆነ የትር የዲች ፓት እንደሆነ ሴንተር ላይንም የሚባል ማንኛውም ሊፍት ሬት የሚባሉት ነገሮችም ጀስት ከዛ አካባቢ ደግሞ ሪቴሊንግ ወልም ስትራክቸር ካለ እነዚህ አይነት ነገሮቹ ዲስክሪፕሽን ላይ ይጻፋሉ ማለት ነው። ከሌሉ ደግሞ እኔ የለውም እንዳጋጣሚ ያዝኩት ዳታ ማለት ነው፣ የተቀበልኩት ዳታ ስለሌለው ነው። በዚህ አይነት መልኩ ሴቭ ከተደረገ በኋላ ሴቭ ስታደርጉ የመጀመሪያ ስራችሁ እዚህ ኤግዜል ዳታችሁ ላይ እንደመጣችሁ ይልቅ ኤግዜል ዳታ እንደተቀበላችሁ ኖትፓድም ከሆነ በኖትፓድ ተጠቀሙ። ኖትፓዱን ወደ ኤግዜል መቀየር ትችላላችሁ። ኖትፓድ ላይ አሁን የኔ የመጀመሪያ የሰጠኝ ፋይል ኖትፓድ ላይ ነበር እና እንዳጋጣሚ ስለዚህ ኖትፓዷ ላይ የመጣችሁን ወደ ኤግዜል ላይ ኮፒ አድርጋችሁ ፔስታል ማድረግ ትችላላችሁ ማለት ነው። በኖትፓድ ካለ ኦር ጀስት ኖትፓዱን እዛ ላይ ኦፕን ብላችሁ መከፈልም ትችላላችሁ ማለት ነው። ኖትፓድ ላይ ያለውን ቀጥታ መውሰድ ይከፍተዋል፣ ችግር የለበትም እዛ ላይ ኦር ጀስት ወደ ኤግዜል ላይ ወስዳችሁ ከዚህ ቀጥታ ላይ ኮፒ ፔስት በማድረግ ኤግዜል ላይ ካላሳረፈ በኋላ ምን ታደርጋላችሁ? በኤግዜል ዳታውን እዚህ ጋር ላይ ያለው ዳታዎች እነዚህ ናቸው። እስኪመጣ ድረስ ትንሽ ብዙ ዳታ ስለሆነ ይቆያል። ለዛ ነው እዚህ ጋር ላይ ዳታው ምን ታደርጋላችሁ ፋይል ብላችሁ ሴቫስ በማድረግ ወይም ሴቭ ስላደረግኩት ነው። ሴቫስ ብላችሁ እዚህ ጋር ላይ ፋይሉን በኤግዜል ፊት የሚለውን ታደርጋላችሁ። ሲኤስቪ ኮማንድ ሊሚትድ የሚለውን በዚህ ፎርም ሴቭ እናደርግለታለን። ስም ሰጥተን እዚህ ውስጥ ሴቭ እናደርገዋለን ማለት ነው። ሰርቫይ ዳታ ቱ ብዬ ሴቭ ላት ሊሆነ እዚህ ጋር ሴቭ የተደረገ ስላለኝ ስለዚህ ሴቭ አደርገዋለሁ። ሴቭ አድርጋችሁ ይህን መዝጋት ትችላላችሁ። ጀስት አለመዝጋትም ይቻላል። ይቀመጥ ምነቲንግ ስለዚህ ሴቭ ስላደረኩት ሁኔታ ምስል ልበለው እና ሴቭ ብዬ ልውጣ። ኦኬ፣ በዚህ አይነት መልኩ ወይም በኖትፓድን በዚህ አይነት መልኩ ካለ ይዘጋጃል። የተወሰኑ ብርከት ያሉ ዳታዎች ናቸው። ስለዚህ በዚህ አይነት መልኩ ስላለ እኔ እዚህ ጋር ያዘጋጀሁት ስላለኝ 5 ኪሎ ሜትሯን ስለምንሰራኛ በዚህ አይነት መልኩ በሲኤስቪ ፎርማት ሴቭ እናደርጋለን። በሁለተኛ ደረጃ ደግሞ ፕሪፈረንሶች ያስፈልጋሉ። እነዚህ ፕሪፈረንሶች ምንድን ናቸው? ዳታችን ውስጥ በምንገባበት ሰዓት አብዛኛዎቹን ጊዜ የምንጠቀምባቸው ሆሪዞንታል ቨርቲካል ዳታዎችም እንደዚህም ደግሞ ፕሮፋይሎች በምናወጣበት ሰዓት የአጻጻፎቹን የምንመለከበት ወይም ፎንት ማኔጅመንቱን ማኔጅ አድርጎ ሊያስቀምጥ እንደሚችል ከበፊት የተሰሩ ላይብራሪ ውስጥ ያለ ነው። ከኢንሮድ ላይብራሪ ውስጥ ማውጣት እንችላለን። ከዛ ውስጥ ያለ ከላይብራሪ የዋደን ውስጥ ስለሆነ ወጥተን መጠቀም ይቻላል። ይህም ሲቪል ኤክስአይን ብቻ ሳይሆን ያላቸው የተለያዩ ፕሪፈረንሶችም አሉ። እነዚያን ፕሪፈረንሶች አውጥተንም መጠቀም እንችላለን። ለለቱ ይህንም የተለያዩ ቦታ ላይ ስላገኘው እንደ መነሻነት እናደረግኩ። ላይብራሪ ውስጥ እንዴት እናወጣለን የሚለውን ነገር ለማሳየት ያክል እዚህ ጋር ላይ ኢንሮዱ ላይ ራይት ክሊክ በማድረግ ፋይል ኦፕን ፋይል ሎኬሽን ካላችሁ በኋላ ቀጥታ ላይ ስትገቡ ወደ ኢንሮድ ላይብረሪ ውስጥ ነው የሚያስገባችሁ። እዚህ ጋር ላይ ኢንሮድ ከሚለው ጋር ስትመለሱ እዚህ ላይብረሪ ውስጥ ትገባላችሁ። ይሄ ላይብረሪው ላይ ዳታ የምትላለች እዚህ ጋር ላይ ዳታ ውስጥ ስትገቡ አንድ የመጀመሪያ ስራው አሽቶ በ2001 አለ፣ በአሽቶ 2004 አለ፣ በአሽቶ አሉ። ከዚህ ጋር ኢንተርፖሌትድ ኖት ኢንተርፖሌትድ ብለው የተሰሩ አሉ። እዚህ ጋር ውስጥ በሜትሪክ ውስጥ አብዛኛው ገብታችሁ ሙሉ እናንተ
horizontal na mass super elevation super elevation super elevation 12% the high kilometer per hour it's sara yandando alle bezigale or just ashto 2004tun zilegnon ashto 2004t metekam ziga metric ust magbat nezin modu metekam bacho alle marano or keza bemohala lay bemfelig bas super elevation or horizontal curve lay slone yemasfelgo ስለዚህ እዛ ላይ ሴንትሪፉጋል ፎርስን ሬጅስተር ለማድረግ ኢንሮዳችን ላይ ምንድነው እናደርግ መጣቀም ይሄን ሱፐር ኤሊቬት ማድረግ ይጣበቅብናል ማለት ነው። ስለዚህ ሱፐር ኤሊቬሽናችን እንደ ዲዛይን ኪሎ ሜትር ፐር አወራችን ያ ማለት እንደ ቴሪያን ታይፕ ዲፔንድ ይሆናል ማለት ነው። ሮሊንግ ነው ፍላት ነው ኦር ጀስት ማውንቴነስ ካፕንት ምንም ነገር ላይ ዲፔንድ በመሆን የራስ ኪሎ ሜትር ፐር አወር ስፒድ አለው። ስለዚህ በዚያ ዲፔንድ በመሆን ሱፐር ኤሊቬሽናችን ደግሞ ሱፐር ኤሊቬት የሚያደርገው በሚሄድበት ስፒድ ወይም ኪሎ ሜትር ፐር አወር ስለሚሆን በሷይ ዲፔንድ ማድረግ እንመርጣለን ማለት ነው። ስለዚህ ኢንጀስት ይሄን ከዚህ ውስጥ ወስደን መጠቀም እንችላለን። እነዚህ ዳታዎች ኖትፓድ ናቸው። ስለዚህ በኖትፓድ መክፈት ይቻላል። በኖትፓድ ይጻፋናቸው አብዛኞቹ እዚህ ጋር ኖትፓድ የሚለውን ኦኬ ማለት እንችላለን ማለት ነው። ስለዚህ ኦኬ ብለን እንመለከታቸው እነዚህ በዚህ አይነት መልኩ ይጻፉ ዳታዎች ናቸው አብዛኞቹ ከርብ አለ በከርቦቹ እና ስለዚህ ሱፐር ሊቤት የሚያርጉበት ባላት ነው የተጻፈው በኢንሜትር። ስለዚህ እነዚህ በዚህ ማከለ የከርብ ራዲየሶቹ ከዚህ ሲያንስና በዚህ ማከለ በመሆነበት ሰዓት ደግሞ ምንድነው እናደርገው ኢንተርፖሌት እንዲያረጋዘን ማስገባት ይገባናል ማለት ነው። እዚህ ጋር ላይ ራዲየሱን ካስገባ በኋላ ሱፐር ሊቤት ሬቱን በሁለት ላይ እና ፎር ላይ ነው ብሎ ያስገባል ማለት ነው። ስለዚህ ለአራት ላይ እና ለሁለት ላይ እየተዘጋጀ ነው ማለት ነው። ስለዚህ በዚህ አይነት መልኩ እንመለከታለን። ጀስት በዚህ አይነት መልኩ እንካየን በኋላ በመቀጠል ደግሞ የምንመለከታቸው ምንድናቸው እዚህ ጋር ሜትሪክ ውስጥ ስንገባ አብዛኞቹ ፌለቻችን በኤክሳይን ፎርም ሴቭ የተደረጉ እነዚህ ምንድናቸው ፕሪፈረንሶቻችን ናቸው ማለት ነው። እነዚህም ፕሪፈረንሶች እዚህ ውስጥ እንመለከታቸዋለን በሚያስፈልጉን ሰዓት እያወጣን እንጠቀማቸዋለን ማለት ነው። ስለዚህ እንደዚህ አይነት ያሉትን ሁሉ ፕሪፈረንሶቻችን ናቸው ማለት ነው። ስለዚህ ላይብረሪው ውስጥ በመውጣት ምራሱ እዚህ ውስጥ ቀጥታ በሚያወጣን እንጠቀማለን ፕሪፈረንሶቻችንን እንጠቀማለን ጥቅማቸውን እስኪ እንግዲህ ለወደፊት የምንመለከታቸው ነው የሚሆነው። በዚህ አይነት መልኩ እዚህ ውስጥ እያንዳንዱ ፓርት ላይ ዳታዎቻችን ላይብረሪዎቻችን ውስጥ ማውጣት ያስፈልጋል። ኤክስኤምኤል ዳታ ነው ይሄ እንዴት እንደወጣ ነው የሚያሳይ ኤግዛምፕል ነው። በተለያዩ በስዊድሽ ፋንክቸር በፈረንች አካባቢ የተሰራ ዳታ ነው ያለው ይህንን እዚህ ውስጥ መመልከት ይቻላል ማለት ነው። ስለዚህ ስለ እንደዚህ አይነት ነገሮችን መረጃ አስቀድሞ ማዘጋጀት ያስፈልጋል። እነዚህ ነገሮችን ከሰባሰብን በኋላ ነው ወደ ሶፍትዌር መግባት ከታ ስራችን መጀመሪያ ያስፈልጋል። ስለዚህ ሶፍትዌር ኢንትሮዳክሽን ለማስተት ያክል ምንድነው እናደርገው ሶፍትዌሩ ኢንሮድ ማለት ይሄ ነው። ስለዚህ ዳብል ክሊክ በማድረግ ወይም ደግሞ ራይት ክሊክ በማድረግ ኦፕን በማለት ማስነሳት ወይም ማስጀመር እንችላለን ማለት ነው። ይሄ ቢንትሪ ፕሮዳክት ነው ቢንትሪ ኢምበር ፕሮዳክሽን ያመረተው ነው። ስለዚህ እዚህ ጋር ካደረግን በኋላ እኔ እዚህ ጋር ላይ እየሰራሁባቸው የተለያዩ ፎርማቶች አሉ ግን እዚህ ውስጥ ፋይል ውስጥ ገብተን መግባት ኒው ብለን የራሳችን ማስጀመር እንችላለን። የምን አሁን ስም ሳምቲንግ እንስጠው የሚሰጠው የተለያየ ቦታ ስያሜ ካለ ስያሜ መስጠት እንችላለን። ስም ነው እኔ ፋይል ኪሎ ሜትር ሊንግ ዘሮች በየሰጠው የራሴን ስያሜ ስለዚህ በዚህ ውስጥ ሴቭ የሚደረግበትን ቦታ ነው እንድመርጥለት የሚፈልገው። ከዚህ ውስጥ እናንተ በሚያስፈልጋችሁ እዚህ ጋር ላይ ኢዲ ብሎ ያስመርጠኛል። ስለዚህ የተለያየ ስቶሬጅ ፓርታችሁን ከመረጣችሁለት በኋላ ሮድ ዲዛይን ሳምብለት ጀስት እኔ ከዚህ ውስጥ ከአንዱ ከኢንሮድ የሚለው ዴስክቶፕ ላይ ሎካል ዲስክ ዲ ላይ ያለ ነው። ስለዚህ እዚህ ውስጥ ከምፈልገው ቦታ ላይ ምን አድርጋለሁ ሮድ ዲዛይን ውስጥ ከሚለው ጋር አስገብቼ እዚህ ውስጥ እንዲቀመጥልኝ ከፈለግ ክሊክ በማድረግ ኦኬ ለዋለው እዚህ ውስጥ ያስቀምጥልኛል ማለት ነው። 35 ኪሎ ሜትር ሌንግ ዝሮ ደግሞ በዲጂ ኤንድ ፋይል ራሱ ፎርማት በዚህ ፎርማት ሴቭ ያደርጋዋል። ኦኬ ብዬ እወጣለሁ ማለት ነው። በዚህ መልኩ ኦኬ ብዬ ስወጣ ይሄን አይነት ፍሎት የሚያደርገው ቢንት የምትባለው ይሆናል። በመቀጠል ደግሞ ይሄኛው ማይክሮ ስቴሽን የሚባለው እንደ ኢግል ፖይንት አውቶካዱ ባክግራውንድ ነው የሚያገለግለው ማለት ነው።
ስለዚህ እዚህ ጋር ውስጥ የምንመጣቸው እያንዳንዱን ፓርቶች ከዚህ ጋር ዲስፕሌይ አውት እያደረገ የምንመለከተው ማለት ነው። ስለዚህ የኔ እሺ እና እንደዚህ ስለሆነ እዚህ ጋር ላይ ስንመለከታቸው ማለት ነው ሁሉ የምንመለከታቸው ነገሮች አሉ። ያው ተከር ስራ የምንሰራባቸው ናቸው እነዚህ ፓርቶች። ከዚህ መቀጠል ደግሞ እዚህ ጋር ላይ ፋይል ሰርፌስ ጂኦሜትሪ ድሬኔጅ እያለ ኤሌቬሽን ሞዴል ድራፍቲንግ ቱል እስከ ሄልፕ ድረስ ያለ ፓርት አለ እዚህ ጋር ላይ። እያንዳንዳቸውን በስራ ላይ የምንመለከታቸው ነው የሚሆነው። ፋይል ውስጥ አብዛኛው የምንጠቀማቸው ስራዎች ምንድን ናቸው? አዲስ ነገር ለማስጀመር ስንጀምር መጀመሪያ ስራችን ጂኦሜትሪኩንም ሰርፌሱንም ዲፋይን ማድረግ ያስፈልግናል ማለት ነው። ስለዚህ ጂኦሜትሪውን ቨርቲካል ሆሪዞንታል ቀርቦ እንደገናም ደግሞ ሰርፌሳችን የምንሰራበትን ሰርፌስ ማስ የምናመጣበትን ሲኤስቪ ዳታ የሚቀበልልን ቦታ ማዘጋጀት ያስፈልጋል ማለት ነው። ስለዚህ ይህንን የምናዘጋጀው ደግሞ ኒው ከሚለው ውስጥ ፋይል በኒው ከሚለው ውስጥ ይሆናል። ኦፕን ማለት የተሰራ ካለ የምንከፍትበት ፓርት ነው። ሴቭ እና ሴቭ አስ ማለት ደግሞ እዚች ጋር ላይ እዚህ ጋር ባይ ዲፎልት ማክሮ ስቴሽን ላይ ሴቭ አድርገን እንገባ ነው። ግን ኢንሮድ ላይ ሴቭ ለማድረግ ደግሞ ግዴታ ስመስት ቪ ሴቭ ኦር ሴቭ አስ የሚለው ነገር እንጠቀማለን ማለት ነው። ቴክስት ደግሞ ኢምፖርት የምናደርገው ደግሞ በሲኤስቪ ፎርማት ሴቭ ያደረግነውን ነገር እናደርጋለን። ኢምፖርት ማድረግ ያስፈልጋል። ወር ከሌለ የተለያየ ሰርፌስ ቦታ ከሰራን ቦታ ላይ ሰርፌሱን ጂኦሜትሪውን ኢምፖርት ማድረግ እንችላለን። የት ሌላ ቦታ የተሰራ ካለን ማለት ነው። በቢንትሪ ፕሮዳክት ነው ከሌሎች ቦታ የተሰራ ካለን በዛ መልኩ ኢምፖርት አድርገን መቀበል እንችላለን። በመቀጠል ደግሞ ኤክስፖርት ማድረግም ደግሞ ይቻላል። ሰርፌሱን ኤክስፖርት ማድረግ ይቻላል ማለት ነው። ስለዚህ ትራንስሌተር ነው ወይ ትራንስሌተር ለማድረግ። ስለዚህ እነዚህ ፋይል ውስጥ የምንሰራቸው ስራዎች ናቸው። ሰርፌሶቻችን አብዛኛው ጊዜ የምንሰራው ምንድን ናቸው? ጀስት በዚህ አይነት መልኩ እያንዳንዱ ፔሪሜትር፣ የትሪያንጉሌሽን ኮንቱር ሁሉም የምንመለከትበት እና ደግሞ የእነዚህ የገቡትን በሙሉ አኖቴት አድርገን የምንመለከትባቸው ፓርቶች ናቸው። እንደገና የገቡትን ዳታዎች የምንፈልገውን ኦፍ እና ኦፍ እንደላየር የምናደርግባቸው ደግሞ እዚህ ውስጥ አለን። በመቀጠል ትራያንጉሌታችን ሊሚቴሽን የምናስቀምጥበት ፓርት አለን ማለት ነው። ስለዚህ ጂኦሜትሪ ቨርቲካል ሆሪዞንታል ከርቭራችን ዲዛይን የምናደርግበት ነው። ድሬኔጅ ነው። በመቀጠል ኤሌቬሽን ማለት ነው። ስለ ቨርቲካል ከርቭ ፕሮፋይል እና ክሮስ ሴክሽን እና ቮሊዩም ያ ማለት እንግዲህ ኢንድ ኤሪያ ቮሊዩሙን የምናውቅበት ፓርት ነው። እንደገና ክሮስ ሴክሽናችንም ከዚህ ጋር ላይ ፓርት የምንመለከትበት ነው። ሞዴሉ የምንለው ደግሞ ቨርቲካል ሆሪዞንታል ከርቫችን በአንድ ላይ አድርገን የምንመለከትበት ፓርት ነው። በመቀጠል ከዚህ ጋር ስንመለከታቸው እያንዳንዳቸውን ቅስ እያልን የምንመለከታቸው ይሆናል ማለት ነው። ስለዚህ እነዚህን ፓርቶች የመጀመሪያ ስራችን ዳታችን የማስገባት ስራ የሚሆነው። ስለዚህ በዚህ ክፍል ዳታን እንዴት አድርገን እናስገባለን የምንም ፓርት እንመለከታለን። ስለዚህ ዳታን እንዴት አድርገን እናስገባለን ስንል የመጀመሪያ ዳታ ለማስገባት ዳታውን የምናስገባበትን መቀበያ ማዘጋጀት ያስፈልጋል። እሱንም ፋይል ገብተን ኒው በማድረግ ሰርፌስ እንላለን። ሰርፌሳችን ውስጥ ሰርፌስ ብለን ስም እንስጠው። ሰርፌስ ዋን ወይም ደግሞ ሰርፌስ 5 ኪሎ ሜትር ማለት ናቲንግ እኛ ለስያሜ ነው። ዲስክሪፕሽናችን ሰርፌስ ብለን እንበላለን። ሰርፌስ ዋን ካልን በኋላ ዲስክሪፕሽናችን ኪሎ ሜትር የሚል ስያሜ እንስጠው። 5 ኪሎ ሜትር ያለው የሚል ስያሜ እንስጠው። ወይም ደግሞ ቦታው ከዚህ እስከዚህ ያለ ቦታ ብሎ ዲፋይን ማድረግ ይቻላል። እዚህ ጋር ዲስክሪፕሽን ይጽፍለታል ማለት ነው። በመቀጠል ደግሞ ጂኦሜትሪ ውስጥ በመግባት ጂኦሜትሪ ማለት ጂኦሜትሪ ካልን በኋላ ጂኦሜትሪያችንንም ጀስት ስንት ነው 5 ኪሎ ሜትር የሚል ስያሜ ድጋሚ እንስጠው። ይህን ካደረግን በኋላ አፕላይ ብለን እዚህ ጋር ላይ ሆሪዞንታል እና ቨርቲካል ጂኦሜትሪያችንንም አይደንቲፋይ ማድረግ ያስፈልጋል ማለት ነው። ዶት ብለን ዶት ሆሪዞንታል እንበለው። ሆሪዞንታሉን አፕላይ ከዚህ ጋር ቨርቲካላችንን ደግሞ ይችንም ቪ በማለት ወይም ቨርቲካል አላይመንት እንደማለት ነው። ኦር ጀስት ቪኤ ማለት ትችላላችሁ አፕላይ። ስለዚህ እዚህ ጋር ላይ በሙሉ አስቀምጧቸዋል። ስለዚህ ይህን እናደርጋለን ክሎዝ ብለን እንወጣለን ማለት ነው። እዚህ ጋር አክቲቭ አድርጎ እንመለከታቸዋለን። ጂኦሜትሪ ስንል ሆሪዞንታል እዚህ ጋር 5 ኪሎ ሜትር፣ እዚህ ጋር ታች ጋር ስንመጣ ቨርቲካል ብሎ ሁለቱንም አስገብቶልናል ማለት ነው። ስለዚህ እነዚህን ፋይል ብለን እናደርጋለን ሴቭ አስ የሚለው ጋር ላይ እናበራቸዋለን ማለት ነው። ሴቭ አስ ብለን እዚህ ጋር ስንመለከት ሰርፌስ ይላል።
surface is Navara, 1 dtm Mimiralla, Zigara surface 1 below, yes, come to the surface 1, Zigara Yandan Sradle, and then the other bin, and the little barrow, Ziga save Naragalan, Ziga save the Kalmar. The Makatal Dagmo, geometry. Geometry is in geometry acronym, Ziga Bifthal, nothing again. Zigalo Rasu geometry Yemilos Radlan Geometry Sindel, yes, as in geometry Zigala, yes, Metalna Ziga, as he Nargolan, geometry Milon Karaga, Iberal Namar. In Bazika Reginavala, cancelable and not Alan, save and Regan Charras, no cattle, files to the word. When Nadrigalan, open a blend Zigam Sorrel preference action, Kahono, Jember Maskabat in the Charlem Band Kinamartan. Razi preference in Trunkaske Bambola, Civilixi in Metal with Ziyo Tots at Lich, each Metacam Albert Zakata Calaver River made, Kedem Casayo to Botta Library Lemon for the Charlach. Zalabri Wustap Magbat, Nadrigalatu, open the truth, load Adrugo, each no Amaran. Load Adrugo much own name Takut, Zigare. Load Adrugo, yes, come to the preference file below, it is a button folder. Civil, XI, and above, the Tigara Yamatan Marano. So let's see, enclosed blush to Ralach. Enclosed blush code at Tubala, Ahun, mask a button in Chalan. Take a simple to wizard in Milanlech, itigra take a simple to wizard to Magbat, Zigale, file the Milanle, file name at Jun, click Kadrega Tubala, Katata, Nanta, Yems for the survey data alamagging it. File type patch text file type patch one all file be madreg zigust 5 kilometer metalga click be madreg open taregutallachu malat nu open kaargachu bala okay blach tgeballachu okay struts enter ihe start em taregus import line kete line no emilo vertical line no yemiyamalekatachu selezi sun and mount taregallachu yenante description neger kallo ye description yetsabachu betum bota jump argachu Excel number nom take a chain Excel number let me go let source me go source me on mass chamber as for the galmar. Salazi next taragala to Kazigale and next targots me felgo hulunum lionotino mass felgo to lion kala yan and lionatu and demo start in the indirect mascapatim to felgo corner is the galley segment of text to Palatu yemet felgutin in the na. Start point away in the most station must get best at Lachmarano. And again, hold on Salam Felago bonus at hold on Blachu, Emitaragalach next, Milanagan Macada. Salazi Bezian Smelco, Kataka Metabola Spacing Game Turn Cover Rachuara, just he column and partatu no memorecto, column and partatu in the zoo, Mahanam Nagar, Space Carlo, waved away the merit button a column and part. Mamalakats, yes, fill the girl, Martin. Start line column, start of field column in the middle, and then the corner, we in doing to get a use of gemmer corner, present Marco, Tascam, that much modern. So let's see in Cataragachuara, on Bemacatel, next Milan to Janatu. Next Milan Catanatuara, mess fill the girl to Negaret, yes, Martar, Malan. Zigalai, data and task of bullet name, Matach, image Mario, row. Mendino Senel, Avsanio Kitipeska nosing and Sisnes, about nosing and lose Avsanio Telipotrochnacho Serezi, Nestelipotrochin, nosing in Lachal and Trinicotrochin Demo, Stingano, Kazarum in Division, the Moka Nasano, just Bandishi, and now let's use the Aldona in Division Watch, Kazu Salam Mabel 2, Salazi Bezanus Malcolm in Regalan, in Division Part of Nacho Alano. Salazi Garris in Malacat, Red Creek, Sting Nargolan. Right click is the Gadagmo, Northing, right click of Maritime Menyon, Elevation Baman, Description Card, right click in Description African, Naskamutalan, Masras Bezian Smoku, Finish Kanwala, and yes, Villan, Zigaray, Cinemata, Surface 1, Camilo Gusto, yes, Kamatan Menyon. Surface 1, Milo Gusto, get the Kamatal Nello, Bemakatal Sir Nimachin, Wim Datachin, Yemigabo Data, Yemuot of Silyami, Mindin Nomilon, and Future action with a macro station in Nastawk, but under some sources was come tell them, letting a room cherish a lot of percent for the data on busy form data in the balance of the big survey data one BA, ask about it,
ከዚህ ጋር ላይ ለመከተል ደግሞ የምትፈልጉትን ነጥብ ተጠቀሙ እዚህ ጋር ላይ የምትፈልጉትን ተጠቀሙ እንደፈልጋችሁ የምትፈልጉት ከለር ታይፕ ነው ይመጣላችሁ እዚህ ጋር ፓርት ላይ ማለት ነው ስለዚህ እኔ በዚህ አይነት መልኩ ከመረጥኩ በኋላ አንድ በሚለው ከተሰቀልኩኝ በኋላ ነጥብ እናንተ የምትመርጣችሁን ቴስት ያደርጋችሁ መጠቀም ትችላላችሁ ማለት ነው ስለዚህ የነን ኦኬ ቢስቀጣኛ 513 ፖይንት ተቻካቢ ኢምፖርት አድርጎልኛል ይሄ ሬንጁን መመለከተው ከዚህ እስከዚህ ያለ ሬንጅ ባዲ ነው ያስገባውት ይሄ ዳታ ነው የሚለው እሺ ኦኬ ብለን እንወጣለን ማለት ነው ከዚህ በመቀጠል ዳታችን ለማየት ሰርፌስ ከሚለው ሰር ፓርት ውስጥ ነው የሚገባው ለምን ሰርፌስ ላይ አስተውቀን ሰርፌስ አንድ የሚፈጥረንልታ ስለዚህ ሰርፌስ ውስጥ ደግሞ ቪው ሰርፌስ ከሚለው ጋር ይመግባት ፊውቸራችንን የሚያስገባናችን ያንን ፊውቸሮች አፕሎድ ስናደርግ ሰርቬስ ዳታ በለቀደም ደግሞ በራንደም ፎርማት ከመጥቷል ስታይሉ ስለዚህ አፕላይ ስናደርገው ወደ ማይክሮስቴሽኑ ሎድ አድርጎታል ግን ሎድ አድርጎ አሁን አያሳየንም ለምንድነው አሁን ለምሳሌ ኢታፕስ ላይ ስንሰራ ወበ ሲኤስአይ ዲቴሊንግ አውቶፑቱን ካወጣን በኋላ አውቶካድ ላይ ስንከፍት አያሳየንም ለምን ዙም ኤክስቴንት ቪው ያስፈልገዋል ማለት ነው ስለዚህ ያን ቤች በዊንዶው አትክክል እንዲታየን ለማድረግ ወይም ደግሞ ቪውፖርት እናስገባ ነበር አይደል እንዴ እንትን ላይ በእናስገ ላይውት ላይ እናስቀምጥ ስለዚህ just ሷም ደግሞ እዚህ ጋር ላይ ፊት ቪው የሚተላለች እንትን ፊት ቪውን ክሊክ ስናረጋት በዚህ አይነት መልኩ ሮዳችን በዊንዶው መልኩ በዚህ አይነት መልኩ ኢምፖርት አድርጎ ያሳየናል ማለት ነው ስለዚህኛ ይሄ የምንሰራበት የሰርቬይ ዳታ ፋይል ነው ይህን ሰርቬይ ዳታ ፋይላችን ሮዳችን የምንሰራበት ፓርት ይሆናል ማለት ነው ስለዚህ በዚህ የትምህርት ክፍል የተመለከትነው ሁለት ነገሮችን ተመለከተናል በርግጥ ሶስት ነገሮችን ኢንትሮዳክሽን ፓርቱንና ከዚያ መቀጠል ደግሞ እንዴት አድርገን ሰርፌስ እና ጂኦሜትሪክ ክሬት የምናደርገው በሶስተኛ ደረጃ ደግሞ እንዴት አድርገን ኢምፖርት የምናደርገው ሴቭስ እንዴት ነው የምናደርገው የሚለው ነገር ተመለከተናል በቀጣይ ክፍል የምንመለከተው ደግሞ የዚህን ፓርት triangulation ማስቀመጥ ኮንትሮሎችን just እንደዚህ አይነት ነገር ፐርሜትሮችን ሁሉ የማስቀመጥ ስራ ነው የምንመለከተው በቀጣይ ፓርት እስከምንነገር ድረስ ሰላም ቆዩልኝ አመሰግናለሁ